ሰላም ጤና ይስጥልን ክቡራን የኢትዮ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ይብዛላችሁ። በዛሬ ዝግጅቴ ስለ አስም በሽታ ምንነትና በበሽታው የተጠቃሰው ማድረግ ስላለበት ጥንቃቄ እንዲሁም ቢመገባቸው በጤንነቱ ላይ የተሻለ ለውጥ ያመጣሉ ስለሚባሉ የምግብ አይነቶች ፕሮግራም አዘጋጅቼላችኋለሁ። እስከ ዝግጅቱ መጨረሻ አብራችሁ እንድትሆኑ ጋብዛለሁ። የአስም በሽታ ምንድን ነው? አስም የመተንፈሻ አካል በሽታ ሲሆን የአየር ቧንቧዎች መጥበብን በማስከተል በአተነፋፈስ ላይ ችግር ያመጣል። በተፈጥሮ የአየር ቱቦቻችን እንዳጋጣሚ ከሚገባ ከማንኛውም ባዕድ ነገር ራሳቸውን የሚጠብቁበት መንገድ አላቸው። ይህ ለባዕድ ነገር የምናሳየው መልስ በአስም በሽተኞች ላይ የተጋነነ ነው። ስለዚህ በሌላ ጤነኛ ሰው ላይ የማናያቸውን ምልክቶች በእነሱ ላይ እናያለን። በተለይ ደግሞ እንደ የአበባ ብናኝ፣ አዋራ፣ የእንስሳት ጸጉር የመሳሰሉ ነገሮች አስም ባለባቸው ሰዎች ላይ ከበድ ያለ ጉዳት ያደርሳሉ። ባጭሩ አስም ማለት ከላይ ለተጠቀሱትና ሌሎችም ነገሮች አለርጂክ መሆንና ለእነሱም ተገቢውን በአለርጂ ጊዜ የሚኖር መልስ ማሳየት ነው። እነዚህ ባዕድ ነገሮች ሲኖሩ የሚኖሩ መልሶች ጊዜያዊ የሆነ የአየር ቱቦዎች መጥበብ፣ የትንንሽ ቱቦዎች ወይም ብሮንኪዩራል ቲዩብስ መጥበብ፣ በሰውነታችን የሚመረተው የአየር ቱቦ ፈሳሽ ወይም ሞከስ በተለመደው መጠን በዛ ብሎ መመረት የመሳሰሉ ክስተቶችን ያጠቃልላል። የትንንሽ ቱቦዎች ወይም ብሮንኪዩራል ቲዩብስ ማበጥ ለረጅም ጊዜ የሚቆይ ጉዳት ከሚያመጡት ለውጦች ውስጥ ይመደባል። በዚህ ምክንያት ለተወሰነ ጊዜ አየር ማስገባትና ማስወጣት አስቸጋሪ ይሆናል። ስለዚህም ውዱን ኦክስጅን ወደ ውስጥ ለመሳብ ብዙ መፍጨርጨሮች እናደርጋለን። በአስም በሽታ ጊዜ የሚከሰተው የአየር ቱቦዎች መጥበብ ጊዜያዊ መሆን ከሌሎች የመተንፈሻ አካላት በሽታዎች ይለየዋል። ነገር ግን ለረጅም ጊዜ የቆየ በሽታ ያለበት ሰው የአየር ቧንቧውን መጥበብ ጊዜያዊነቱን ትቶ ለሁል ጊዜም ሊሆን ይችላል። አስም ወቅትን፣ የአየር ሁኔታን፣ ቦታን እንዲሁም እድሜን የሚመርጥ በሽታ ነው። የአስም በሽታ የአንድ ሰውን የእንቅስቃሴና ስራ የመስራት አቅሙን የሚያደክም እንዲሁም ለብዙ ሰዎች ሆስፒታል ጉብኝት ምክንያት የሆነ በሽታ ነው። በልጅነት የሚኖር አስም በጎልማሶች ላይ ካለው በበለጠ በብዛት የሚታይ ሲሆን እድሜ እየጨመረ በሄደ ቁጥር በሽታው የመጥፋት አዝማሚያ አለው። አስምን የሚያመጡ ነገሮች ምንድን ናቸው? የአስም በሽታ ተጠቂ ከሆኑ ዋናው በበሽታው ለመጠቃት መንገድ የሚከፍቱ ነገሮች አንዱ ለአስም እንዲሁም ለሳይነስ መቁሰል የመሳሰሉ በአለርጂ ምክንያት ለሚመጡ በሽታዎች ከሌላ ሰው በተለየ ተጠቂ መሆን አቶፒ ነው። ይሄ ችግር ያለባቸው ሰዎች በሌሎች አለርጂክ በሽታዎች ለምሳሌ የሳይነስ መቁሰል እንዲሁም የቆዳ ችግሮች ይጠቃሉ። አቶፒ በጄኔቲክ እና በኑሮ ሁኔታ ባለው ስብጥር ይከሰታል። አንዱ የቤተሰብ አባል እንደዚህ አይነት ችግር ካለበት ያም ሰው ተጠቂ የመሆን እድሉ ይጨምራል። የመተንፈሻ አካላት ኢንፌክሽኖች ምንም እንኳን በፊት የነበረ አስምን ቢያባብሱም አስምን አያመጡም። ከመጠን ያለፈ ውፍረት ወይም ኦቤሲቲ በተለይ በሴቶች ላይ በአስም የመያዝ እድልን ይጨምራል። ሲጋራ ማጨስ እና ሌሎች ኬሚካሎችም አስምን ሊያስከስቱ ይችላሉ። ከስራ ጋር ተያይዞ የሚመጣ አስም በተለያዩ ሰዎች ላይ ይታያል። በብዛት ከኬሚካል ጋር በሚሰሩ ሰዎች ላይ የሚከሰት ሲሆን የቤተሰብ ታሪክ አያስፈልገውም። የእድሜ መጨመርም ጋር ተያይዞ የአስም በሽታ ሊባባስ ይችላል። የአስም በሽታ ምልክቶች ምንድን ናቸው? ረዘም ላለ ጊዜ የቆየ ሳል፣ የአየር ማጠርና በሚተነፍሱበት ጊዜ የሚሰማ ሲርሲር የሚል ድምጽ ዋነኞቹ የአስም መገለጫ ምልክቶች ናቸው። ሳሉ ከብዙ እንቅስቃሴ ጋር እና ከሳቅ ጋር ተያይዞ የሚባባስ ሲሆን የታፈነ አይነት ድምጽ ይኖረዋል። እነዚህ ምልክቶች ባልተጠበቁበት ሰዓት የሚነሱ ሲሆን ብዙ ጊዜ ማታ ማታና ጠዋት ይብሳሉ።
ከዚህ በተጨማሪ አክታ ቶሎ ቶሎ መተንፈስና ፊት እና ጀርባ ላይ የማሳከክ ስሜት ይኖራል። በአየር ቱቦዎች መጥበብ የተነሳ የመተንፈስ ስራ ተጨማሪ ጡንቻዎችን ስለሚፈልግ ችግሩ ከባድ ይሆናል። በዚህም ምክንያት የጎድን ጡንቻዎች አተነፋፈስን ተከትሎ ገባ ወጣ ማለትና የአንገት ጡንቻዎች መገታተር ልታስተውሉ ትችላላችሁ። ድካምና የአቅም ማነስም ተያይዘው የሚመጡ ችግሮች ናቸው። የነዚህ ምልክቶች መኖር የአስም በሽተኛነትን አያረጋግጥም፣ ነገር ግን ወደ ሆስፒታል ለመሄድ ጥሩ ምክንያት ናቸው። አስም ያለባቸው የቅርብ ዘመዶች፣ እናት፣ አባት ወይም እህትና ወንድም ያለው ሰው ከሌላው ሰው በተለየ በአስም ለመያዝ ትልቅ እድል አለው። በሽታው በቤተሰብ የሚሄድ ባይሆንም አስም ያለበት ቤተሰብ ያለው ሰው ሰፋ ያለ ተጋላጭነት ይኖረዋል። አስምን የሚያባብሱ ወይም የሚያስነሱ ነገሮች ምንድን ናቸው? አስምን የሚያስነሱ አሊያም የሚያባብዙ ብዙ ነገሮች አሉ። ጉንፋን እና የሳይነስ መቁሰል ወይም ሳይኑሳይትስ አስምን ያባብሳሉ። እናም ከላይ የጠቀስኳቸውን የአስም ምልክቶች ጠንከር ብለው እንዲታዩ ያደርጋሉ። ከበድ ያለ እንቅስቃሴ በምታደርጉበት ጊዜ አየር ቶሎ ቶሎ መተንፈስ፣ ይሄ ደግሞ የአየር ቱቦዎችን እንዲጠቡ የሚያደርጉ ኬሚካሎች ከተለያዩ ህዋሳት እንዲመረቱ ያደርጋል። ድሮም ጠባብ በነበረው የአየር ቱቦ ላይ ተጨማሪ መጥበብ ባተነፋፈስ ላይ ከበፊቱ በበለጠ አስቸጋሪ ሁኔታን ይፈጥራል። ቅዝቃዜም የራሱ የሆነ ድርሻ አለው። ከባድ ስፖርት ከመስራት ጋር ተመሳሳይ የሆነ ለውጥ ያስከትላል። ሲጋራ ማጨስ በጣም መጥፎ ችግሮችን የሚያስከትል ተግባር ነው። የሳምባ ጠንቅ የሆነው ይህ ልምድ ይህንን በሽታ ለማባባስ ትልቅ አስተዋጽኦ ያደርጋል። አንዳንድ ህመምተኞች ላይ ሽቶ፣ ሳቅ፣ የአየር ለውጥ፣ ሙቀት እና ጭንቀት ህመሙን ያባብስባቸዋል። ውፍረትም ከአስም ጋር በተያያዘ ራሱን የቻለ መጥፎ ጎን አለው። እንደ አስፕሪን ያሉ መድኃኒቶችም አስምን ሊቀሰቅሱ ይችላሉ። የክረምት ወራትም ቅዝቃዜ ስለሚኖር አስምን ሊያባብስ ይችላል። በተጨማሪም ብዙ ጀርሞች በእነዚህ ወቅቶች ስለሚራቡ ብዙ የላይኛው መተንፈሻ አካላት በሽታዎች ይኖራሉ። እነዚህ ጉንፋንና ጉንፋን መሰል በሽታዎች አስምን ያባብሳሉ። በተጨማሪም ዋነኛው አለርጂ አምጪው ፈንገስ በክረምት በየቦታው ስለሚገኝ አስምን ያባብሳል። የአስም ህመምተኛ ሰው ራሱን እንዴት ሊንከባከብ ይችላል? በሽታው እንዳለባችሁ ከታወቀ በኋላ የሚሰጡትን መድኃኒቶች በዶክተሩ ትዕዛዝ መሰረት በአግባቡ ተጠቀሙ። በተጨማሪ ቪታሚን ሲ እና ቪታሚን ኤን የያዙ ምግቦችን ለምሳሌ ፍራፍሬ እና አትክልትን፣ ቲማቲም፣ ቃሪያ፣ ጥቅል ጎመን። ቪታሚን ሲ በሙቀት ቶሎ ስለሚጠፋ በደንብ ሳይበስሉ መመገብ ይመከራል። በተጨማሪ ሎሚና ብርቱካን እንዲሁም የአሳ ዘይትን ይመገቡ። ከዚህ ባለፈ በቂ እረፍት ማግኘት እና አስሙን ከሚያባብሱ ነገሮች መራቅ ቆይታን ያቃልላል። በሽታው ከሚያመጣቸው ከሚፈሩ መዘዞቹ አንዱ በአጭር ጊዜ የመባባስ ባህሪው ስለሆነ በተቻለ አቅም ሁሉ አስምን ለመቆጣጠር ጥረት ያድርጉ። በአጭር ጊዜ የሚባባስ አስም ወይም አስማታክ ምንድን ነው? ይህ ችግር ለህይወት የሚያሰጋ ሲሆን አስም ያለበት ሰው ላይ የበሽታው ምልክቶች በድንገት በጣም ቢባባሱና መተንፈስ ሲያቅተው ይከሰታል። ከዚህ በፊት የምትወስዱት መድኃኒት የማያሽለው አይነት ሳል፣ የትንፋሽ ማጠር፣ የደረት መወጠር ዋና ዋና ምልክቶች ናቸው። አንዳንዴ ከንፈር፣ ፊትና ጣቶች ሊጠቁሩም ይችላሉ። እነዚህ ምልክቶች ከሰው ወደ ሰው እንዲሁም ከጊዜ ጊዜ ይለያያሉ። የዚህ በሽታ ዋነኛው ችግር የኦክስጅን እጥረት ስለሆነ አንድ ሰው በአጭር ጊዜ የተባባሰ አስም ያጋጠመው ሰው በፍጥነት ሆስፒታል ሄዶ ኦክስጅን እንዲያገኝ መደረግ አለበት። ከዚህ በተጨማሪም የተለያዩ መድኃኒቶችን መውሰድ ይመከራል። ውድ አድማጮች፣ ስለ አስምን በተመለከተ ያዘጋጀው ዝግጅት ይሄን ይመስላል። መረጃው ጠቃሚ ሆኖ እንደምታገኙት ተስፋ አደርጋለሁ። ስለነበረን ቆይታ አመሰግናለሁ። በሚቀጥለው ጊዜ በሌላ ፕሮግራም እስክንገናኝ ሰላም።